Günaydın. Zerberi Mübarek. Yapmayla vatandaşın egzamer ismini tebarek edin. Kedim sinirlerinde nakbarav. Yedevvelen, bir yakar gavçı yedevvelen, genayın tınarine açın, bizi senden nader. Tanıkların da suya kararın, ነው የምታውቁት ግን እኛም ሆነን የተወሰነ ስነቶች አሉብን እንደምንፈልገው እግዚአብሔርን እንደምንጠብቀው አገልጋዮችን እንደምንጠብቁብን ላናገኝ እንችላለን። ብናገኛችሁም በስልክ እንደው በጣም የተለየ ብዙ ነገር ማድረግ ማለትም የምንችልበት ነገር ላይሆን ይችላል። ግን የሁሉ ነገር የማይወስነው የማይገድበው እግዚአብሔር ግን አለ። በዙፋኑ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። የማይጥል የማይረሳ 99ን አስቀምጦ አንዱን ፍለጋ የሚወጣ መልካም እረኛ አለ። እግዚአብሔር ስሙ ብሩክ ይሁን። ይሄ ጌታ ስላላችሁ አይዟችሁ። እግዚአብሔር ስሙ ብሩክ ይሁን። አሜን አትበሉኝ? አሜን። እግዚአብሔር ስሙ ብሩክ ይሁን። እኔ እግዚአብሔር አይደለሁም እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። አለመጥፋታችን እስካሁን ድረስ መቆየታችን ገና ደግሞ እንደምንቀጥል አስተማማኝ ምክንያታችን የእግዚአብሔር አለመለወጥ። እግዚአብሔር ስሙ ብሩክ ይሁን። እናንተ ያዕቆብ ልጆች ብሎ ሚልክያስ ላይ የሚናገረውና እንደምታውቁት ያዕቆብ ስሙ ተለውጧል፣ እስራኤል ተብሏል። የብዙዎች አባት እግዚአብሔር አርጎታል። ግን ያዕቆብ ብሎ ሲላቸው ባህሪውን እንዲያስታውሱ የፈለገ ነው የሚመስለው። ክፍሉን ስታዩት ያዕቆብ ተለዋዋጭ፣ በጣም ብዙ ጊዜ በእግዚአብሔር ፊት የሳተ ሰው ነውና እናንተ እንዲህ ብትለዋወጡ እናንተ እንደዚህ ብትሆኑ እኔ እግዚአብሔር ግን አልለወጥም እያላቸው ይመስለኛል። እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር አለ። አሜን። እግዚአብሔር ይመለከተናል። እግዚአብሔር ይጠብቀናል። እግዚአብሔር ያሳልፈናል። ይህንን ጊዜ ያሻግረናል። ስሙ ብሩክ ይሁን። ከኔ ጋር በጣም አጭር ጊዜ ደቂቃን ወስዳለን። እግዚአብሔርን ቃል አብረን እናያለን። እስቲ የጌታ መንፈስ እንዲያስተምረን አንዳች ነገር ለመንፈሳችን እንዲያቀብለን ወደ እሱ አንድ ነገር አንድ እርምጃ ወደ እሱ የምንጠጋበትን ደግሞ ነገር የጌታ መንፈስ እንዲያቀብለን በትህትና በአክብሮት እኔ ጋር አብረን እንጸልያለን። የጌታን መንፈስ እንጋብዛለን። እኔ የሚረባህን ነገር ማስተምርህ ስለሚል እግዚአብሔር ቃል እስኪ ጥቂት ደቂቃ ጌታ ሆይ አስተምረኝ። በመንፈስዬ አንዳች ነገር ተቀብዬ ልውጣ ብለን ለጌታችን እንጋብዘው። መንፈስ ቅዱስ ጥቂት ደቂቃ በሰባት መንፈስ እያለን የምንካፈልበትን የመልእክት ክፍል ዕብራውያን ምዕራፍ 12 አንድና ሁለትን በጌታ ስም አነባለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንወጥ። እርሱ መብረን ልቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀን ተቀምጧልና መልካም የሆንክ የነፍሳችን እረኛ ጌታችንና አምላካችን አባታችን ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አሜን። ስለዚህ ስለሰጠን መልካም ማለዳ በጌታ በኢየሱስ ክርስቶስ ስም ተመስገን። በፊት እንደመሆን
ቃልህን ለመስማት ከቅዱሳን ጋር ህብረትን ለማድረግ እንደ መሰብሰብ የከበረ ነገር ስለሌለ ደግሞ ይህን ድል ዛሬ ስለሰጠህን እናመሰግናለን። በአስገዳጅ ሁኔታ በአካል ብንራራቅም ጌታ ሆይ በመንፈስ እንድንጠባበቅ ርቀታችን በልብ እንዳይሆን ስለረዳህን ስላገዝከን ተመስገን። ደግሞ በመካከላችን እንድትገኝ እንደተለመንከው በአብርሆትህ እንድትባርከን በመገኘትህ ይህንን ጉባኤ እንድትሞላ እንድትናገረን በኢየሱስ ክርስቶስ ስም ለምንሃለን። ጌታ ሆይ ለምንሃለን። ቅዱሱ መንፈስ የሚያቀብለን አንዳች ነገር ከዚህ ቃል እንድናገኝ እንዲኖር ጊዜውን እኔም ደካማ ባሪያህን ይህንን ጉባኤ ሁሉ እንድትቆጣጠር እንደወደድከው እንደፈቃድህ እንድትሰራ ጊዜውን ላንተ አሳልፈን እንሰጣለን። ይሄ እንዳይሆን የሚፈልግ የክፋት እጅ፣ የጨለማ ስራ ሁሉ በስምህ ስልጣን የታሰረ ይሁን። ጀምረን እስከምንጨርስ ድረስ ቅዱሱ መገኘት ከኛ ጋር ይሁን። እናመሰግናለን። በኢየሱስ ክርስቶስ ስንጸልይ አሜን። እግዚአብሔር ስሙ ብሩክ ይሁን። እንደነገርኳችሁ በጣም ጥቂት ደቂቃ ወስደን ስለ ካንብለው ቃል ላይ ተነስተን ዕብራውያን ምዕራፍ 12 ቁጥር 1-2 ነው ጸሎት እያለን ያነበብኩት። ስለ መንፈሳዊ ሩጫ ጥቂት ነገሮችን አብረን እንመለከታለን። የክርስትና ህይወት በመጽሐፍ ቅዱስ በተለያየ ምሳሌ ተመስሏል። እንደምናውቀው በወታደር ተመስሏል። ጳውሎስ ጢሞቴዎስን እንደ ኢየሱስ ክርስቶስ በጎ ወታደር ሆነ መከራን አብረኝ ተቀበል ብሎ ሲለው ሲመክረው እናገኛለን። በገበሬ ተመስሏል የክርስትና ህይወት ኑሮ አኗኗሩ። እንደገና ደግሞ በስፖርት አይነቶች ደግሞ ከስፖርት አይነቶች ደግሞ በተለየ መልኩ በሩጫ እና በትግል ጳውሎስ ሲመስለው እንመለከታለን። የክርስትናን ህይወት ይሄ የምንኖረውን ኑሮ ህይወት ጌታ ኢየሱስ ክርስቶስን አምነን ከተቀበልን በኋላ በዚህ ምድር ላይ የሚኖረንን ቆይታ ህይወቱን ኑሮውን በሩጫ ተመስሏል መጽሐፍ ቅዱስ። ይህንን ያነበብነው ክፍሉን አንድ ጊዜ ደግሜ ላንብብ። ይሄው ስለሆነ ደቂቃዎች የምንነጋገርበት ክፍል ይኸው ስለሆነ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበልን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። እንግዲህ ሩጫ ለምንድን ነው እሱ ህይወታችን በሩጫ የተመሰለው? ለምን በትግል ተመሰለ ብለን ስንመለከት ጳውሎስ የተለያየ ስፍራ ላይ ይህንን ክፍል የሚጠቅስበትን ቦታ እንደዚሁ አብሮ ከንትኑ ጋር እንዲሄድልን ማየት ትችላላችሁ። የተወሰኑ ጥቅሶችን ማየት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 9 24-25 መመልከት ይቻላል። አንደኛውን ብቻ ላንብ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። አንደኛ ቆሮንቶስ ምዕራፍ 9 ላይ ተመሳሳይ ሐሳብ እንዴት በሩጫ እንደተመሰለ የሚናገርበት ክፍል ታገኛላችሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ይሮጡ። ሩጫ እንግዲህ ምንም ጥያቄ የለውም
ህይወት በሩጫ የተሞላ ነው። እንዲሁም እንጠቅሰዋለን ህይወት የኑሮ ሩጫ ይባላል። መሮጣችን በፊትም ነበር፣ ሩጫው በፊትም ነበር። በፊትም በሩጫ ላይ ነበር። አሁን የሆነው ነገር ምንድን ነው? የሩጫው አይነት ነው የተለየው። ጌታን ኢየሱስ ክርስቶስን አግኝተን ወደዚህ ህይወት ስንገባ፣ ወደዚህ ወደ አማኝ ማህበረሰብ እና አኗኗር ስርዓት ስንገባ፣ ሩጫው አይነቱ ፕሪንሲፕሉ እና መድረሻው ግቡ ተለየ እንጂ በፊትም ሩጫ ላይ ነበር። በፊትም በቀንበር በፊትም በሸክም ስር ነበርን። አሁንም ሸክሙ ተለወጠ እንጂ አሁንም ሸክም አለብን አይደል? አሁንም ቀንበር ተሸክመናል። በፊት ራሳችንን ኃጢአት ያሸክምን ዓለምና ሲስተሙ ያሸክመን ሸክም ይዘን እንሄድ ነበረ፣ በሸክም ስር ነበረ። ጌታ ኢየሱስ ክርስቶስ ስናገኝ ሸክምን ካስወገደልን በኋላ ያጎበጠንን ነፍሳችንን ያጎበጠን ሸክም ጌታ ኢየሱስ ክርስቶስ ኑ እናንተ ደካሞች ብሎ ያን ሸክም ካራገፈልን በኋላ ሌላ ሸክም ግን ሰጥቶናል። ሌላ ቀሊ የሆነ ቀንበር ተሸክመናል አይደል? ስለዚህ ሩጫ ላይ ነበር፣ በፊትም ሩጫ ላይ ነበር። አሁን ግን ወዴት እንደምንሄድ የት እንደምንደርስ ግቡን የምናውቀው እና ደግሞ መርህና ፕሪንሲፕል ያለው እንዴት እንደምንሮጥ የምናውቀው ሩጫ ውስጥ ነው። የክርስትና ህይወት ሩጫ ነው፣ ኑሮ ሩጫ ነው። ዝም ብሎ ቀልድ አይደለም። ይሄ ህይወት የቀልድ ህይወት አይደለም። ዲሲፕሊን ያለው ልክ ሯጮች እንደሚያደርጉት በጣም ብዙ ዝግጅት ያደርጋሉ። እንደምታውቁት አገር አቋራጭ ኢትዮጵያ የምትታወቅበት ስለሆነ ለእናንተ እሱን ማስረዳት ምንም አያስፈልግም። ሯጮቹ እንደዛ አይነት ድል እና እኛን የሚያስፈነድቅ አገርን ከፍ የሚያስደርግ ስም የሚያስጠራ ድል ይዘው ለመምጣት በጣም በዲስፕሊን ራሳቸውን ገዝተው የሚበሉትን ነገር መርጠው የሚለብሱትን ይህን ሁሉ ነገር አድርገው ነው ያንን ድል ይዘው የሚመጡት። እና ዲሲፕሊን አለው፣ ሩጫው ዲሲፕሊን አለው። እንደገና ደግሞ ልክ ይሄ ዕብራውያን ጸሐፊ እንደሚነግረን ወደ እኛ ህይወት ስናመጣው ወደ ክርስትናችን ሩጫው በእኛ የተጀመረ ነው። እግዚአብሔር ስሙ የተባረከ። ምስክሮች አሉ፣ የሮጡ ሮጠው በድል ያጠናቀቁ ምስክሮች አሉ። እነዚህ የእምነት አባት ብሎ 11 ላይ የሚጠቅሳቸው እንግዲህ እነዚህን የሚያሩ ብሎ የሚለው 12 እነዛ ሰዎች እንግዲህ ብሎ የሚላቸው የእምነት አባቶችና ከዋክቶች ተመልሳችሁ ወደ ቁጥር 11 ስትመለሱ ታገኟቸዋላችሁ። እነዛ በጣም ጃያንት የሆኑ ከዋክቶች፣ በጣም የሚገርሙ የእምነት አባቶች እና አብርሃም ተጠቅሰዋል። እነ ሄኖክ፣ እነ ኖህ የተጠቀሱበትን ክፍል ትመለከታላችሁ። ወደ ኋላ ስትመለከቱ እነ ኢያሱን እነ ሙሴን ታገኛላችሁ። በጣም በህይወታቸው የተመሰከረላቸው እግዚአብሔር ወዳጅ ያላቸው እንደ ልብ ያለው ዳዊትን ትመለከታላችሁ። የማደርገውን ነገር ከእርሱ አልደብቅም ወዳጄ ነው ያለውን አብርሃምን፣ የእምነት አባት የተባለውን አብርሃምን ትመለከታላችሁ። እና እነዚህ ሁሉ ሮጠው የጨረሱ በድል ያጠናቀቁ ምስክሮች አሉ። እንዲያውም የመጽሐፍ ቅዱስ አዋቂዎች ስለዚህ ክፍል ሲናገሩ ይሄ በዙሪያችን እንደ ደመና አሉልን ብሎ ሲናገር ጸሐፊው ስለ ሩጫ ሲያስብ እንዲያውም ይሄ የአጭር ርቀት ሩጫን እያሰበ አይደለም የጻፈው፣ በጣም የረጅም ርቀት ወይም ደግሞ ማራቶን የሚባለውን እያሰበ ነው የጻፈው። እና ምስክር እንደ ደመና ብሎ ሲናገር እያሰበ ያለው ስቴዲየም በስቴዲየም እንግዲህ እንደምታውቁት መቀመጫው ክብ ዙር ነው እና ማራቶን ደግሞ አሁን ቁጥሩ የተሳታፊዎች ቁጥር ሲበዛ እና የድሮ አይነት ሲቀያየር ነው እንጂ ድሮ አይ ቲንክ አሁንም ኦሎምፒክ ምናምን የሚጀምረው ከስቴዲየም ነው፣ የሚያልቀው ስቴዲየም ውስጥ ነው። በጣም ብዙ ተሳታፊ ሲኖር ነው ከትልቅ ቦታ ላይ የሚጀምረው እንጂ ከስቴዲየም ይጀምራል። ምናልባት አሁን ቁጥሩ እየበዛ ስለመጣ ውጭ ይጀምራል። ግን ኦሎምፒክ እና የዓለም ሻምፒዮንሺፕ ስትመለከቱ የዓለም ሻምፒዮን እና በተለይ ኦሎምፒክን ስትመለከቱ የሚያልቀው ስቴዲየም ውስጥ ነው እና ምስክሮች በዙሪያችን እንደ ደመና አሉልን። ሩጫው በእናንተ አልተጀመረም። ሩጫው ኮንፊት ተሮጧል። ይሄ የህይወት ሩጫ፣ ይሄ የክርስትና ህይወት ሩጫ፣ ይሄ የእምነት ሩጫ፣ ይህ ስለ እግዚአብሔር ስለ ጌታ ስለተቀበልነው ህይወት የሚከፈል ዋጋና ተጋድሎ
እናንተ ጋር እናንተ አዲስ እንድትጀምሩ አይደለም እናንተ ህይወት እንድትጀምሩ አይደለም መውጣት መውረዱ ድካሙ መታዘዙ እናንተ አሁን እንድትጀምሩ አይደለም ዋጋ የከፈሉ ምስክሮች አሉ የሮጡ ሮጦ የጨረሱ ምስክሮች በዙሪያችን በደመና አሉ እግዚአብሔር ስሙ የተባረከ ይሁን በጣም በተለይ ምዕራፍ 11 ስትመለከቱ ይዘመዝራቸዋል ቤታችሁ ማየት ትችላላችሁ በተለይ ግን እጅግ በጣም ልብ የሚነካና ለኛም ጉልበት የሚሰጥ የከፈሉት ዋጋ 33 እስከ 38 ያለው ብቻ ነው ብላችሁ በምን አይነት ጭንቄ ብቻ በምን አይነት መጋደል ይሁን ብቻ በጨረሱ የሚናገር ክፍል እነሱ በእምነት መንግስታት እንድነሱ ጽድቅን አደረጉ የተሰጠውን ተስፋ ቃል አገኙ የአንበሶችን አፍ ዘጉ የእሳትን ኃይል አጠፉ ከሰይፍ ስለት አመለጡ ከድካማቸው ሮጡ በጦርነት ኃይለኞቹ የባዕድ ጭፍሮችን አባረሩ ሴቶች ሙታናቸውን በትንሣኤ ተቀበሉ ሌሎችን መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ልባድርጉ ሲሮጡ ነው ይሩ ህይወቱን ሲኖሩት እግዚአብሔር ስሙ ብሩክ ይሁን ሌሎች መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ በድንጋይ ተወግረው ሞቱ ተፈተኑ በመጋዝ ተሰነጠቁ በሰይፍ ተገድለው ሞቱ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ዓለም አልተገባቸውም እና በምድረ በዳና በተራራ ዋሻና በምድር ጉድጓድ ተቅበዘበዙ ሮጠው የጨረሱ በድል ያጠናቀቁ እግዚአብሔር ይረዳቸው ለእኛም ጉልበትን የተወሰነ የህይወት ተሞክሯቸውን የምንወስድላቸው ውድቀታቸው መነሳታቸውን ለትምህርታችን በመጽሐፍ የተጻፈልን ከዋክብቶች አሉ ከእኛ በፊት የሮጡ በእኛም ዘመን እየሮጡ ያሉ እንደገና ደግሞ አብረን የምንሮጥ በየቦታው እግዚአብሔር በተለያየ መልኩ ያጣምረን በትዳር ያጣምረን ባል ከሚስት ጋር ሩጫ አብሮ ይሮጣል እንደገና በዚህ በአጥቢያ እግዚአብሔር በሚሰጠን አጥቢያ በምናገለግልበት በምንገለገልበት ቤተክርስቲያን ውስጥ ካሉ አገልጋዮችና ቅዱሳን ጋር አብረን ይህን ሩጫ እንሮጣለን እንጨርሳለን ጌታ ስሙ ብሩክ ይሁን እግዚአብሔር ይረዳል ሩጫው እንደዚህ ከሆነ ሩጫው ማይቀርልን ሩጫው ወደድንም ጠላንም እግዚአብሔር በክርስቶስ ኢየሱስ ይህንን ህይወት ስንካፈል በሉ የሩጫው ሩጫ ላይ ናችሁ የተቀበላችሁት ህይወት በነፃ ብትቀበሉትም ነገር ግን ድካም አለበት ተጋድሎ አለበት ዋጋ መክፈል አለበት ለእግዚአብሔር ቃል ጭክኑ መታሰስ አለበት ስለዚህ ሩጫ ውስጥ ነው ያላችሁት የሩጫ ትራክ ላይ ነው ያላችሁት ሩጫው ደግሞ እንደዚህ እንደ ምድራዊ ሩጫ እንደምናውቀው ዲሲፕሊን አለው ፕሪንሲፕል አለው ዝም ብሎ አይቆጥም እንደፈለግን እንደፈለጉ እንደማይሆኑት ሁሉ ሜዳ ውስጥ ገብተው እነዛ ሯጮች በጣም በከፍተኛ ሁኔታ በከፍተኛ ላብና ዋጋ መክፈል እንደሚያሸንፉት ሁሉ ይህን ሩጫ በድል ማጠናቀቅ ካስፈለግን የመሮጫ ህጎች አሉት እነሱን ሶስት ነገሮች ብቻ ቶሎ ቶሎ ማየት እንዴት ነው የምንሮጠው ታዲያ ሩጫ ላይ ከሆነ የሩጫ ማይቀር ከሆነ ይህ የክርስትና ሩጫ ቅዱሳኖች የሮጡት የእምነት አባቶች የሮጡት እና በድል ያጠናቀቁት ከሆነ እና እኛም እዚህ ሩጫ ሜዳ ውስጥ ካለን ታዲያ እንዴት ነው የምንሮጠው ምንድን ነው ዲሲፕሊኑ ህጉ ምንድን ነው የሚለውን እዚሁ ክፍል ላይ ሶስት ነገሮች ቶሎ ቶሎ እንዴት እንደሆነ ሩጫው ለተም እንደተነጋገር ነው ረጅም ሩጫ አጭር ሩጫ አይደለም ስለ አጭር ሩጫ ይሄ 100 ሜትር ለመሮጥ ዝግጅቱን ፍጥነቱን የሚጨርሱበት እንትን በሰከንድ ነው አይደለ ከአንድ አሁን የዓለም ሪከርድ ከ10 ሰከንድ በታች ተሮጧል አይደለ ካሳሳት ግን የአስር ሰከንድ ጉዳይ ስለሆነ ምናልባት ዝግጅቱ ነው እንጂ ደግሞ የሩጫ ሜዳው ላይ ያለው ነገር የአስር ሰከንድ ጉዳይ ነው። ግን ይሄ የረጅም ርቀት ሩጫ ነው። ይህንን ነው ለምን እንደዚህ ተባለ የመጽሐፍ ቅዱስ አዋቂዎችም ለምንድን ነው የረጅም ርቀት ነው ብለው ጳውሎስ እንደዛ እያሰበ ጻፈ ብላችሁ ከጠየቃችሁ ይህ ሊመልስ የሚችል ነገር መጨረሻ ከምናነሳው ነጥቦች ላይ አንደኛው ይህንን የሚያግዝ ነገር ነው። በዚህ ደረጃ ርቀት ሩጫ ላይ የህይወት ዘመን ነው ሩጫው
አጭር አይደለም ብለን ስንል የሆነ ጊዜ ሮጠን የምንጨርሰው አይደለም፣ የሆነ ጊዜ ሮጠን የምናቆመው አይደለም፣ የምንወጣበት አይደለም። የምንሮጠው እስከመቼ ነው? የህይወት የክርስትና ህይወታችን የሚቀጥለው ከጌታ ጋር እግዚአብሔርን እየታዘዝን ራሳችንን ለእግዚአብሔር ቃል እና ለቅዱስ መንፈስ እያስገዛን የምንኖረው የምንጋደለው እስከመቼ ነው? እስከ ህይወት ዘመን ማለት እስከምንሞት ወይም ደግሞ ጌታ ኢየሱስ ክርስቶስ ወደ እኛ እስከሚመጣ ድረስ ነው። ስለዚህ የህይወት ዘመን ሩጫ ስለሆነ ረጅም ነው ሩጫ። ለዚህ ነው ህግ የሚያስፈልገው። የመጀመሪያው እንዴት እንሩጥ የሚለው እዚሁ ክፍል ላይ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል እግዚአብሔር ስሙ ብሩክ። ሸክምን ሁሉ አስወግደን ሩጫ እና ሸክም በምንም ሰርከምስታንስ አብሮ አይሄድም። መሮጥ የሚፈልግ ሰው በፍጥነት መሮጥ የሚፈልግ ሰው ረጅም ርቀት መሄድ የሚፈልግ ሰው ስለ ትጥቁ በጣም ሊጨነቅ ያስፈልገዋል። እንደሚያደርጉት አትሌቶቻችን የምታያቸው ትጥቃቸው በጣም ሲምፕል ነው። በጣም ስስ ካኒቴራ ነው የሚያደርጉት። ቁምጣቸው በጣም ትንሽ ናት። ጫማቸው እጅግ በጣም ስስ የሆነ ለሩጫ የሚመች አይነት ጫማ ነው የሚጠቀሙት። አጥሩ አይደለም ማለት ነው ወፈርፈር ያለ ነገር ለማድረግ ምን እንደዛ አይነት ኢሹ ኖሮባቸው ሳይሆን ሩጫው የረጅም ሩጫ የረጅም ርቀት ሩጫ ሁሉ ጊዜ ትጥቁ በጣም እንደዛ አይነት ሆነ። ሩጫ ሲባል ባይ ኢትስ ኔቸር ሸድም የሚባል ነገር አይፈልግም በጭራሽ። ሸክም ነሰሰርሊ ወደኛ ህይወት ስናመጣው ኃጢአት ላይሆን ይችላል። ምክንያቱም ሁለቱም ከፋፍሎ ስለጻፋቸው ሸክምና ቶሎም የሚከበን ኃጢአት ብሎ ሁለቱንም ነጣጥሎ ስላያቸው ሸክም ነሰሰርሊ ኃጢአት ላይሆን ይችላል። ራሳችን በራሳችን የተሸከምናቸው ነገሮች እግዚአብሔር ያላሸከመን መልካም መስለውን ልምምዶች ሊሆኑ ይችላሉ። በአስተዳደጋችን ምክንያት የተሸከምናቸው አመለካከቶች፣ ልምምዶች፣ በጎ የሚመስሉ ነገሮች ግን ለሩጫው በፍጹም የማይጠቅም ጭራሽ የሚያዘገኙ ሸክም የሚሆኑ በመንገድ የሚያዘገኙ የተለያየ አይነት ዋጋ ሊያስከትሉን የሚችሉ ሸክሞች አይበጁም እና ይህንን ምን ማለት አለበት ነው የሚለው መወገድ አለበት፣ ማንሳት አለብን። እነዚህ ነጥብን ማየት አለብን፣ በእግዚአብሔር ቃል መመርመር አለብን። የትን ተሸክመናል ብለን የምንላቸው ነገሮች በእውነት እግዚአብሔር የሚያሸከምን ወይም ይህ ዋጋ የምንከፍልለት በጣም የምናስበው ነገር በእርግጥ እግዚአብሔር ነው እያሸከመው? እኔ በግሌ ቢሆንልኝ ብዬ የማስበው ነገር አለ፣ መስራት የምፈልገው ነገር አለ እና አንዳንድ ጊዜ ሸክሙን ከየት አምጥቼው ለተሸከምኩት አላውቅም። የሆነ አመታት ላይ ነው ስለሱ በቃ ውሰስ ለሆንኩት ስለሱ ብቻ ማሰብ እና አንዳንድ ጊዜ በጣም ሲያታግለኝ በጣም ዋጋ ሲያስከፍለኝ ይህንን ነገር ራሴ ሆን ሆን እንደ የተሸከምኩት እግዚአብሔር አይሆን ይሆን ያሸከመኝ ብዬ አስባለሁ። እና ማሰብ አለብን ዋጋ የሚያስከፍሉ ነገሮች በጣም የሚያዘገኙ ነገሮች በእርግጥ እግዚአብሔር ነው ወይ ያሸከመን? ለሩጫው ለዚህ ህይወት ለክርስትና ህይወት የሚጠቅመኝ ነው ወይ? ለወገኖች የሚጠቅም ነው ወይ? ለአካሉ የሚጠቅም ነው ወይ? የሸክም ብለን መመርመር አለ። እንደ እግዚአብሔር ቃል ሆኖ ካላገኘ ነው የሚያምር ቢሆንም መልካም ቢሆንም ማራገፍ አለብን። አለበለዚያ አንችልም፣ መሮጥ አንችልም ከመሸክማችን። ኃጢአት ቶሎ የሚከባ ኃጢአት ብሎ የሚለው ይህ አትሞስፈሩ ኃጢአትን የሚጋብዝ ከኃጢአት ጋር እንድንቆይ ኃጢአትን እንድናደርግ ከሚጋብዝ ከሚከብ አትሞስፈር ሁልጊዜ በጣም ኮንሽስ መሆን አለብን እና ከዛ አካባቢ ቶሎ ራሳችንን ማውጣት አለብን። ዋጋ ሳያስከፍለን በፊት ምኞት በውስጣችን ሳይወድ ሞት ሳያመጣ በፊት ቶሎ ከዛ አትሞስፈር እንድንወጣ ያስፈልጋል። አለበለዚያ እንደዚህ አይነት ኃጢአቶች የማንናዘዝባቸው ኃጢአቶች የማንመለስባቸው ኃጢአቶች መጨረሻቸው ሞት ነው፣ ከሩጫው ነው የሚያስወጡ። እግዚአብሔር ለመንፈስ ቅዱስ ድምፅ ለእግዚአብሔር ቃል ኮንሽስ እንድንሆን በጣም እንድናሸት በጣም ንቁ እንድንሆን እግዚአብሔር ይርዳል።
እነዚህ አይነት ነገሮች እነዚህ አይነት ምኞትን በህይወታችን ሊፈጥሩ የሚችሉ ነገሮችን ስንመለከት ሙሴ ማሰብ ይችላል። ሙሴ የሚኖርበት አትሞስፈር ከባቢ ሁኔታው በጣም የሚመች ነው። የንጉሴ ልጅ ተብሎ ነው የሚኖረው። በጣም ባይ ዲፎልት ወራሽ ነው። ምንም ሳይናዘዝለት ምንም ሳይ የቤቱ ወንድ ልጅ ስለሆነ ወራሽ ነው። ምንም ጥያቄ የለውም። ነገር ግን እግዚአብሔር ያሳድገው በህድጋቱ ሲያሳድገው በእናቶች እንዲያድግ በተአምር ሲያደርገው ይህ የቃል ኪዳን ህዝብ መሆኑን እየተማረ ስላደገ ለምን ዓላማ እግዚአብሔር እዛ እንዳስቀመጠው ስለሚያውቅ እምቢ አለ። ከዛ አትሞስፈር ራሱን አወጣ። ጊዜያዊ ደስታ ነበረው አይደለም? በኃጢአት ከሚገኝ ጊዜያዊ ደስታ ነው አይደለም? እምቢ አለው ሙሴ። ለምንድን ነው ከእግዚአብሔር ህዝብ ጋር መከራን የተቀበለው ስትሉ ይመለከተው ነበረ። ትኩር አድርጎ ይመለከት፣ ብድራቱን ትኩር አድርጎ ይመለከት ስለነበረ ከዛ አትሞስፈር ለመውጣት አቅም አገኘ። ከዛ የኃጢአት አትሞስፈር፣ ከዛ ከእግዚአብሔር ህዝብ ሊለየው በቃል ኪዳኑ ኑሮና ህይወት ሊያወጣው ከሚችል የኃጢአት አትሞስፈር እንዲወጣ ጉልበት አገኘ። ሌላ እንደዚሁ የምትመለከቱት ጥሩ ምሳሌ የሚሆን ዮሴፍ ነው። ዮሴፍም ልክ ጊዜያዊ ደስታ ሊሰጥ የምንለይ ይችላል እንደተባለው ለጊዜው ከሚገኝ ደስታ ጊዜያዊ ከሆነ የኃጢአት በኃጢአት ከሚገኝ ጊዜያዊ ደስታ ሙሴን ለወጣው ዮሴፍ ሁሉ ነገር በእጁ ነው። የፈለገውን ነገር በጶጥፋራ ቤት በዛ ቤት ያማድረግ ይችል ነበረ። ነገር ግን ያቺ ሴት አብርሃም ካልተኛ ባለችው ጊዜ ልብሱን ላዋ ላይ ጥሉላት ነው የወጣው ከዛ ቦታ ከዛ አትሞስፈር ውስጥና ኃጢአት ከሚከበን ዋጋ ሊያስከፍለን ከሚችል ነገር ግን የሆነ ኃጢአት ከማይመስል ካልመሰለን አጓጉል ነገሮችና አትሞስፈሮች በአስቸኳይ በቶሎ እንድንወጣ ያስፈልጋል። አለበለዚያ ከሩጫ ያስወጣል። ከሩጫ የሚያስወጡ ነገሮች በጣም ብዙ ናቸው። ሌላኛው ሁለተኛ እንዴት እንሩጥ? ሸክምንና ቶሎ የሚከበልን ኃጢአት አስወግደን መሮጥ አለብን። ሁለተኛ እንዴት እንሩጥ ስንል የሚቀጥለው ክፍል እንደዚህ ነው። የእምነታችንንም ራስና ፈጻሚውን ኢየሱስን ተመልከት። ስሙ ብሩክ ነው። ለምንድን ነው አሁን ኢየሱስን እኔ እንዲያውም ከላይ ምስክሮች አሉብን በደመና በዙሪያችን ብሎ ካለ በኋላ ቀጥሎ ግን የምንመለከተው ግን ራሱን ኢየሱስን ብቻ ነው እና ቢታዩስ እነዚህ ምስክሮች እነሱን እያየን መሮጥ አንችልም? ኦፍኮርስ የምንወስደው ልምድ ህይወታቸው ነው የተጻፈልን። የእነሱ ህይወት ነው መውደቅ፣ መነሳታቸው፣ መታዘዝ፣ መደንገጣቸው፣ መፍራታቸው፣ ስህተታቸው ሁሉ ማለት የተጻፈልን ለህይወታችን ቢሆን ከዚህ እንማራለን። ግን የምናየው እስከ መጨረሻ ድረስ የምናየው ግን ኢየሱስ ክርስቶስን ብቻ ነው። እግዚአብሔር ስሙ ብሩክ ነው። ፐርፌክት የሆነ የህይወታችን ሮል ሞዴል ኢየሱስ ብቻ ነው። አብርሃምን ማየት ይቻላል፣ አብርሃምን እያዩ መሮጥ ይቻላል። ግን ሳራ እህቴ ናት ብሎ ሲዋሽ ግን አይቻልም። እዛ ጋ እሱን ማየት አይቻልም። ዳዊትን እያዩ መሮጥ ይቻላል። ከዳዊት በጣም የሚገርም እግዚአብሔር ራሱ ነው እንደ ልቤ ብሎ ያ እግዚአብሔር ዳዊት በፍጹም በጣም የሚገርም ከዋክብት ነው። የእምነት አባት ነው። ግን ደግሞ የሆነ ቦታ ላይ ኦሪዮንን የቤርሳቤን ታሪክ ታውቃላችሁ። እሱ ማንሳት አያስፈልግም። የሆነ ቦታ ላይ ሲጠራጠሩ፣ የሆነ ቦታ ላይ አብርሃም የሚስቱን ቃል ሰምቶ የተስፋ ቃሉን መጠበቅ አቅቶት ሲገባ፣ እንደዚህ አይነት ነገር አለ። አሁን እነሱ ምስክሮች ናቸው። ከዚህ ሁሉ ውድቀታቸው እየተነሱ እግዚአብሔር የንስሐን ልብ እየሰጣቸው እግዚአብሔር ህይወታቸውን እያደሰላቸው ሮጠው ጨረሱ። ምስክሮች አሉ። እነዚህ ሁሉ ሰዎች አሉ። ከወደቃችሁ የምታዋቸው እነዚህ እንደ ምስክር የሚሆኑበት ምክንያት ለሩጫው ከወደቃችሁ መውደቅ ትክክል ሆኖ ሳይሆን ለመውደቅ መብት አለን እያልኩ ሳይሆን ግን
ልንወርቅ እንችላለን ሰዎች ስለሆነ ምንም ለጥያቄ ይገባል ግን ስትወቁ አይዟችሁ ተስፋ አለ ዳዊት ማለያችሁ ወይ ምስክር የሩጫው ምስክር አንደኛው ዳዊት አይደል ከተጠራጠራችሁ ወደ ቦታ ላይ ከፈራችሁ ለነፍሳችሁ እህቴ ሚስቱን እህቴ ናት ብሎ ያለው እኮ ሊገሉት ሊገሉኝ ይችላሉ ወብነሻንቺ የጌራራው ንጉስ እንደዛ ብሎታል ለምን እንደዚህ ያደረክብኝ በኋላ ሲታወቅ እህቱን እንዳልሆነ ሲታወቅ ለምን እንደዚህ ያደረክ ሲባል በካፈርቼ አለና ከፈራችሁ በህይወት ውጫ ላይ በመንገዳችሁ በጉዟችሁ ላይ ስትሄዱ ከፈራችሁ እምነት ከጎደላችሁ አብርሃም ይመስገን ግን በዛው አቅም ተነሳ እግዚአብሔር አደሰው ኃይሉን እግዚአብሔር አደሰለት ዳዊት እንደዚህ ሆኖ ነበር ከዛ ናባል ነቢዩ መጥቶ እግዚአብሔርን ቃል ይዞለት ሲመጣ ለመጸጸት ማንቅ ለመልበስ ልብሱን ለመቅደድ ምንም ሰከንድ አላባክም። ስለዚህ ከወደቃችሁ እንደ ዳዊት ደግሞ ንስሐ ጊዜ አላችሁ፣ አይዟችሁ ለመመለስ። ሩጫው አድካሚ ነው፣ ሩጫው ረጅም ነው፣ ሩጫው የህይወት ዘመን ነው። ሩጫው ውስጥ መድከም አለ፣ መቅበዝበዝ አለ፣ ወድቆ መሰበር አለ። ነገር ግን የሚጠግን የነ ዳዊት አምላክ የሚያነሳ የተስፋን ቃል የሚያወርስ የነ አብርሃም አምላክ አለ። ምስክሮች ናቸው እነዚህ ሁሉ። ነገር ግን ፍጹም የሆነ ሊቀ ካህን በድካማችን ሊራራልን የሚችል ከኃጢአት በስተቀር በሁሉ የተፈተነ ኢየሱስ ብቻ ነው የሚታየው። ስሙ ብሩክ ይሁን። አይናችንን ፊክስ የምናደርገው በሁሉ ጊዜ የምናየው እሱ ብቻ ነው። ሊረዳን የሚችል እሱ ነው። የሚራራልን እሱ ነው። ድካማችን የሚገባው ወደት መነሳታችን የሚገባው ኢየሱስ ብቻ ነው። ስሙ የተባረከ ነው። ስለዚህ ነው አይን ከሱ ላይ የማይነሳው። አለበለዚያ አገልጋዮችን በጣም የምትወዷቸውን አገልጋዮቻችሁን እያያችሁ የምትወጡ ከሆነ ሲሰናከሉ የሆነ ነገር በሆነ ቦታ ላይ ልትሰናከሉ ነው ማለት ነው። ከወደቁ እናንተም ጥያቄ ልታነሱ ነው። ስለዚህ አገልጋይ እየታኛ ይወጥ የቀደሙ አባቶች እየታዩ አይሮጡ። እነሱ ምስክሮች ናቸው። እነሱ ሩጫው ከነ ሙሉ ጉድለቱና መውደቅ መነሳቱ እንደሚጨረስ ምስክሮች እንጂ የሚታይ ኢየሱስ ክርስቶስ ብቻ ነው። ስሙ ብሩክ ነው። ለዛ ነው በጣም ደስ የሚል ቃል አለ ዕብራውያን 4:5 ላይ ያለው ስም ቃል ከኃጢአት በቀር ከአስራራት ጀምሮ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እግዚአብሔር ስሙ ብሩክ ነው። ይሄ የሩጫው አስጀማሪ ጌታ ይሄ እርሱን አምነን ከተቀበልን ጀምሮ እስከ መጨረሻው ሩጥ ብሎ በሩጫው ትራክ ላይ ያቆመን ጌታ ሩጫውን እሱ አስቀድሞ ሮጦታል። ጀማሪው እሱ ነው፣ ፈጻሚውስ እሱ ራሱ ነው። ስለዚህ ያውቀዋል። ለዛ ነው ከኃጢአት በስተቀር በዚህ ሩጫ ሜዳ ላይ በሙሉ ተፈትኗል፣ በወገኖች ተቀርቷል፣ ተሰቅሏል፣ ተገርፏል። ያልደረሰበት ከአሁን በኋላ ሰው በአማኝነቱ የተነሳ ሰው ከጌታ የተነሳ ሊደርስብን የሚችል ልዩ መከራ የለም። ጌታ ያልተቀበለው ከኃጢአት በስተቀር በሁሉ ተፈትኗል። ስለዚህ የሚራራልን በዛ የተነሳ ነው። ያውቀዋል፣ ብርታቱ እንዴት አድካሚ እንደሆነ ያውቀዋል። እና ለዚህ ነው የምናየው፣ ለዚህ ነው እሱ ብቻ የምናየው። እሱ ፐርፌክት ሊጨርሶታል በሩጫው ያለ ንቀፋና ያለ ነውር ጨርሶታል ሩጫው። ስለዚህ ሰው እሱን አይቶ መንገድ ላይ መሰናከል መንገድ ላይ መቅረት አይችልም በፍጹም። እግዚአብሔር ይርዳል። ተመቻችንም ጌታ ላይ ብቻ ፊክስ እንድናደርግ አለበለዚያ መጨረስ ስለማንችል፣ አይኖቻችንም ከሰዎች ላይ እንድናነሳ እግዚአብሔር ይርዳል። አይኖቻችንም ከአገልጋዮቻችን ላይ እንድናነሳ እግዚአብሔር ይርዳል። የሆነ ነቢያት መጋቢ ሆኖ የተለያየ አይነት ስትራይት ፈጥረው አገልግሎትን ንግድ ሲያደርጉ ብዙዎች ተሰናክለዋል።
ብዙዎች በእግዚአብሔር ጸጋ ሲጫወቱ ሰዎች ተሰናክለዋል። ሰዎች ከእግዚአብሔር ቤት ርቀው የእግዚአብሔር ቤት ማስራው መሳለቂያ ሆኗል። ሰዎች ተሰናክለዋል፣ በየቤታቸው ቀርተዋል። ምንድነው ብትሉ አገልጋይ እንደዚህ አርጉኝ፣ አገልጋይ እንደዚህ አርጉኝ። አገልጋያችንን የምናየው ከጌታ ቀጥሎ ነው። እሱም እንደኛ የሚደክም፣ እሱም እንደኛ ጭንቅ ያለበት፣ እሱም እንደኛ የሚጠር ጸሎታችንን እና ምክራችንን የሚፈልግ እንጂ ፐርፌክት አይደለም በፍጹም። ለአገልጋዮቻችን እንጸልያለን። አገልጋዮቻችን በሚተጉበት በትህትናቸው እንድንመስላቸው ኮፒ እናደርግ የሚገባን በጣም ብዙ ኳሊቲዎች እግዚአብሔር የሰጣቸውን እንወስዳለን። ግን አሁንም የምናየው ኢየሱስ ክርስቶስ ነው። እነሱም ከኛ ጋር የሚያወት እሱ ነው። ታማኝ የሆነ ሊቀ ካህናት ጌታ ስሙ ብሩክ ይሆናል። እሱ በጣም ድንቅ እረኛ ነው። ቅድም እንደተነጋገረው 99 አስቀምጦ በርቱዎችን አስቀምጦ በእግሩ ስር ያሉ የሚሰሙትን ለጥለት ጆሮን የሚሰሙ የለመዱትን አስቀምጦ አንድ የጠፋቸዋል በግ የሚፈልግ ታማኝ እረኛ ጌታ ስሙ የተባረከ ይሆናል። በእውነት አለበለዚያ እኔንም ምስኪን ወንድማችሁን ዛሬ እዚህ አታገኙኝም ነበረ። እግዚአብሔር እንደ ሰው ስለ አይደለም ምሕረት ስለበዛልኝ ነው የቆምኩት በመካከላችሁ። እግዚአብሔር ብሩክ ይሁን ስሙ የተባረከ። ጌታን እያየን እንወጣለን። አሜን። ኃጢአትን አስወግደን ሸክምን አስወግደን ኢየሱስ ክርስቶስን ብቻ እያየን እንወጣለን። ሌላ ሶስተኛ እንዴት እንወጣ? ሶስተኛ በትዕግስት እንወጣ። ይሄ ደግሞ በጣም ከሌሎቹ ሁሉ የሚያስገርም ነው። ምክንያቱም ስለ ሩጫ እያወራን አንቲታይም ስለ ትዕግስት ማሰብ ከባድ ነው አይደለ? ሩጫ ሲባሉ ላይ ብራችን ቀድሞ ቶሎ የሚመጣው ምንድን ነው? እሱ ፍጥነት ነው አይደል? ነገር ግን ይህንን ክፍል ነው ያልኳቸው ጸሐፊው የረጅም ርቀትን እያሰበ ነው የጻፈው ብለው የሚሉት እኔ አይደለሁም ያልኩት። እንደዚህ ሆኖ አንዳንድ ነገር ሳይ የመጽሐፍ ቅዱስ ትኖች በዚህ ይስማማሉ። ረጅም ርቀት እንዲያውም ማራቶን እያሰበ የጻፈው ይላሉ። እና ይሄኛው ትዕግስት እሱን የሚደግፍ ነው። ሩጫና ትዕግስት እንዴት ነው እሱ አብሮ የሚሄዱት ከተባለ ምንም ቅድም እንዳወራ ነው ሩጫ ወት ስለሆነ ነው። የህይወት ዘመን አጭር ሩጫ ነው። የሆነች ጊዜ ሩጠን የምንጨርሰው አይደለም። ከህይወታችን የሆነ ብርቱ ጊዜ ሲያጋጥመን የምንሮጠው ዋጋ የምንከፍልለት የምንጋደል ከዛ ደግሞ ዘና የምንልበት ቀስ እያለን የምንሄድበት አለ። ህይወት ሩጫው የህይወት ዘመን ነው። እስከ ዕለተ ሞታችን ድረስ ነው። ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ የሚሮጥ ስለሆነ ምን ይፈልጋል? ትዕግስት ይፈልጋል። ትዕግስት ይፈልጋል። በጣም ታጋሽ መሆን ያስፈልጋል። የምንሮጠው የተቀበልነው ህይወት ጌታ ኢየሱስ ክርስቶስ በግላችን በወሰነው ውሳኔ የተቀበልነው ቢሆንም ውሳኔው የየግላችን ቢሆንም ህይወታችን ብርታቱ፣ ጸሎቱ፣ ጌታን መታዘዙ፣ ዲሲፕሊኑ በግል እግዚአብሔር የሚፈልገው ቁመና ቢሆንም ነገር ግን ህይወቱ የምንም ነው፣ የጋራ ነው፣ የህብረት ነው። በህብረትም የምንኖረው ኖሮ ነው። ለዚህ ነው የከበደን። አሁን አካላዊ መራራቅ ሲባል የከበደን ለዛ ነው። የእግዚአብሔርም ቃል ስለሆነ መጽሐፍ ቅዱሳዊም ስለሆነ መሰብሰባችን ሁኔታው ስላልፈቀደልን ነው የተበታተን ነው በየቤታችን ሊሆን ነው እንጂ መጽሐፍ ቅዱሳዊ ስላይደለ አይደለም። ቤተክርስቲያን ለሲስተሙም ለመንግስትም መታዘዝ ስላለባት ያለውንም ነገርም ስለምንታይ ነው አዳራሽ የተዘጋው እና በየግላችን ልንሆን የተደረገው እንጂ መሰብሰባችን በአካል መሰብሰባችን መጽሐፍ ቅዱሳዊ ነው። እግዚአብሔር ነው የደነገገው። እርስ በራሳችሁ ተያዩ ለመልካምና በፍቅር ላለ ለመነቃቃት ለመልካም ስራ እርስ በራሳችሁ ተያዩ ያለው እግዚአብሔር ምንም ልናደርገው አንችልም። እንደዚህ ነው የተሰራ ነው ስሪታችን። ህይወቱ እንደዚህ ነው። ምንሮጠው በህይወት ነው። ወንድሜ እየወደቀ እኔ ትቼው መሄድ አልችልም። የአንዱ ብልት መሰቃየት ሌላውን ነው የሚያሰቃየው። እንደዛ ነው የሚለው እግዚአብሔር ቃል። እንደገና ደግሞ
ህንፃዎችም እንደሆኑ እርሻዎችም እንደሆኑ እግዚአብሔር በተለያየ ቦታ ላይ እግዚአብሔር ቃል ይናገራል። ምንጋጠማለን ምንሰራ እስከ ምጻቱ ቀን ድረስ ተሰርተን የማናልቅ ህንፃዎች እንደሆኑ እግዚአብሔር ቃል ይናገራልና ህይወቱ የጋራ ስለሆነ ፍጥረት ሲጋይ ሰው 100 ሜትር ላይ ማንንም ማንንም አይጠብቅም እንደምታውቁት። አንድን ሀገር ቢወክሉ ሁለት ሶስት ወጮች ሊሮጡ ይችላሉ። አንድ ሜዳ ላይ ግን የሀገሬ ልጅ አንድ ባንዲራ ለብሰን ስንመለስ ድላችንን ይዘን አብረን ምናምን ተባብሎ 100 ሜትር ላይ ማንንም ማንንም አይጠብቅም እንዳልኳችሁ የ9ና የ10 ሰከንድ ጉዳይ። ስለዚህ ሁሉም ሰው ጨርሶ መገኘቱ ብቻ ነው። የረጅም ርቀት ሩጫ በጣም የኛ ከሌላው ሀገር የተለየ በዚህ ኤክስፒሪየንስ ስላለን ምንም ይሄን አንተ ማስረዳት አይጠበቅብንም። እንዴት እንደሚጠባበቁ እንዴት አንደኛው ሲያደክምለት እየሮጠ በጣም ጥለው ሲወጡ ለበጣም ይታወቀው ከኬንያዎች ጋር ያለው ፉክክር እንደምታውቁት ጥለው ሲወጡ አንድ ሰው ይወጣል፣ ሶስቱም አራቱም ምስቱም ባንዲ አይሄድም። አንድ ሰው ይሄዳል ይይዛል። የወጡትን ተጫዋቾች ሯጮች ምስቱን እንዳይወጡ ሌሎቹ በጣም ተስፋ እንዳይቆርጡ ራቁን ብለው አንዱ ይሄዳል። እሱ ሲደክም ከቀሩት አራቱ ወይ ሶስቱ ደግሞ ይሄዳል። እንደዚህ ይጠባበቃሉ። ይሄ የሩጫው ባህሪ ነው ያደረገው። ሩጫው ለብቻዬ በፍጹም እኔ የቀነኒሳን እርዳታ አልፈልግም ብሎ ኃይሌ 42 ኪሎ ሜትር ሲጀምር የሮጠ የፈጠነ መጨረስ አይችልም። ከ5-10 ኪሎ ሜትር በሮጠበት ፍጥነት ከዛ በላይ መቀጠል አይችልም። የሚሮጡበት እንትን ፔስቱን ሁሉ የተመጠነ ነው። ምኑ ጋር ፍጥነት እንደሚጨምሩ ይታወቃል። በስልጠናቸው ጊዜ ሁሉ ማምን እንደሚያደርግ ይነጋገራሉ እየሮጡ። ለዚህ ነው የረጅም ርቀት ሩጫ እያሰበ ነው የጻፈው የተባለው። ትዕግስት ስለሚያስፈልግ ነው። ህይወቱ የጋራ የምንሮጠው አብረን ለቤተሰብ እግዚአብሔር ስም የተባረከ ነው። ቤተሰብ ነው እየተቀላቀል ነው። እኔ በስጋ ስለምዛመዳቸው ስለ እናቴ ስለ ባለቤቴና ስለ ልጆቼ ብቻ እነሱ ግን እነሱ ሰላም ከሆኑ ከእነሱ ጋር ሎክዳውን ተብሏል፣ ከቤት ነው ስራ የሚሰራው፣ ከልጆቼ እና ከሚስቴ ጋር ሰላም ከሆንኩኝ ስለ ሌላው አያገባኝም ብለን ብራችን ዘግተን መቀመጥ አንችልም። ለዛ ነው ቅድም ሲደረግ የነበረው እና ስናደረግ የነበረው ነገር እናደርገው የግድ ነው፣ ያሳስብናል። የወንድማችን በአካል ስለማናየው በየሁዱ በየአገልግሎቱ ስለማንገናኝ እንዴት ሆነ እንዴት አድርጎት የሆኑ ይሄ ህይወት ብቻ በየቤቱ እንዴት ሆኖ ይሆን? ኢኮኖሚው ሰው ተጎድቷል፣ ማህበራዊ ነገር ተጎድቷል፣ ሳይኮሎጂካሊ ሰው ተጎድቷል። ልጆች ቤት በመዋላቸው በጣም ለወላጅ አስገራሚ የሆነ አዳዲስ ባህሪ ልጆች እያሳዩ ነው በየቤቱ ያልተለመደ ነገር ስለሆነ፣ ስለዚህ እርስ በራሳችን አብረን ስለሆነ የምንሮጠው አብረን ስለሆነ ክብሩን የምንበጥሰው አብረን ስለሆነ ሽልማትን የምንቀበለው አንዳችን ለአንዳችን ይገድናል። ለዚህ ነው የምንደዋወረው፣ ለዚህ ነው የምንተሳሰበው፣ ለዚህ ነው የምንጠያየቀው። መሪዎችም እሱን ሸክም ነው ሊያጋቡብን የሚፈልጉት እና እግዚአብሔር ይርዳል፣ እንድንያያዝ ጌታ ይርዳል። ከዚህ የበለጠ እንድንያያዝ፣ ከዚህ የበለጠ የወንድማችን ጓዳ የታችን ጓዳ እንዲያሳስበን በሚያስፈልገው ነገር ሁሉ እንድንተጋገዝ፣ እንድንረዳዳ፣ እንድንያያዝ፣ እንድንተያይ ጌታ ይርዳል። ትዕግስት ያስፈልጋል። ትዕግስት በጣም ያስፈልጋል። ኤፌሶን ምዕራፍ 2 ቁጥር 18 ላይ ያለውን ክፍል ለአንዱ ቤተሰቦች በትዕግስት አብረን መያያዛችን የሚያስፈልግበት ምክንያት እግዚአብሔር ቃል እንደሚነግረን በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንዲያስ እንግዲህ ወዲህ ከቅዱሳን ጋር ባላገሮች እና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በመካከላችን ብቸኛ ሯጭ፣ ብቸኛ ተሸላሚ፣ ብቸኛ ክር በጣሽ የለም። አብረን ነው የምንገባው፣ አብረን ነው ወደዚህ ህይወት ድል መጨረሻ የምንገባው። እግዚአብሔር በጎናችን ስላለው ስለምናገለግለው ወንድም ይጠይቀናል፣ ስለምናገለግላቸው ቅዱሳን ይጠይቀናል። ምክንያቱም ቤተሰቦች አሉና ጌታን ስንቀበል ልክ
ሚስት ስናገባ የኛ ፋሚሊ የሷም ፋሚሊ እንደሚሆን ወደ ትልቅ ፋሚሊ እንደምንገባ የሷ እናትና አባት ለኛም አባትና እናት እንደሆኑት ወንድሞቿ ለኛም ወንድምና እህት እንደሚሆኑት ጌታን ስንቀበል ስንወስን ወደዚህ ወደ አማኝ ማህበረሰብ ስንቀላቀል ወደ ትልቅ እግዚአብሔር ቤተሰብ ነው የገባነው። አብሮ ወራሾች ነው፣ ባለ ሀገሮች ነው፣ ሀገር ያለ አንድ ቤተሰብ፣ እግዚአብሔር አባቱ የሆነለት አንድ ቤተሰብ፣ እግዚአብሔር ገዢው የሆነለት አንድ መንግስት ውስጥ ነው የገባነው። ስለዚህ በትዕግስት ነው የምንቆጠው። ወንድማችን ሲደነቃቀፍ ቆመን መደገፍ፣ ቆመን ማጽናናት፣ የተሰበረ መጠገን፣ በቃል መጠገን፣ በምክር መጠገን የግድ ይጠበቅብናል። ሩጫው በምንድን ነው? ሩጫው በትዕግስት ነው። በትዕግስት ነው የሚሮጠው። በጣም ይህን ሳስብ አንድ የሚገርመኝ ምሳሌ ሊሆን የሚችል ነገር ልናገር እናጨርሳለን። እነዚህ ማይግራቶሪ በርድ ይባላሉ። ከተወሰነ እንትን ላይ በዊንተር በተለያየ እንትን እኛ ጋር እንኳን አላወቅም እዚህ ወይ ወይ ሲኖሩ ስለማናቸው ስለማናቃቸው ሊሆን ይችላል። ግን ወቅትን ጠብቀው የሚበሩ ወፎች አሉ። ከአገር አገር ከአገር አገር ስላችሁ ታውቃላችሁ፣ ብዙዎቻችሁ ታውቃላችሁ። ዳቦቹ ከኖርዝ ፖል እስከ ሳውዝ ፖል በአመት ሁለት ጊዜ ይበራሉ። ከ14,000 ማይልስ በላይ የሚበሩ አሉ፣ ያለማቋረጥ አየር ላይ። እና ለምንድን ነው የሚበሩት? በተለያየ አይነት ሁኔታ ምክንያት ሊበሩ ይችላሉ። አንደኛው ግን ወቅት ነው፣ የማይስማማቸው የማይመቻቸው ወቅት። ካናዳ ለምሳሌ እንደ ቅዝቃዜ ሲሆን ስኖውም ይሄ በረሮ እንትን ማለት ሲጀምር እሱን መቋቋም የማይችሉ ዝርያቸው ብሪዳቸው እንደዚህ አይነት መልኩ የማይመች ዝርያ ያላቸው በዛ ጊዜ 9 ቀን ያህል የሚፈጅ በረራ ከካናዳ ተነስተው ሳውት አሜሪካ ይሄዳሉ። እና መብረራቸው አይደለም የሚያስገርሙ፣ ግን የሚበሩበት በጣም የተጠና እንዲያውም ዓለም ከነሱ ኮፒ አርጋ የኤሮዳይናሚዝም እንትን ተብሎ ፕሌን ከዛ ከነሱ አበራረር ፎርሜሽን ተነስቶ ነው ፕሌን የሚሰራው። እና ሲበሩ ቪ ፎርሜሽን ነው የሚሰሩት። እና አንድ አለ ብርቱ በጣም የሄርት ሬቱ ደህና ቢመታ ጠንከር ያለው ጥብሻ ከፊት ቢሆን እና እሱ የእሱ ስራው ሁሉ ጊዜ ቀስ እያሉ ነው የሚበሩት። ባይዘገኝ ሌላው በጣም አስገራሚ ነገራቸው እኔ ስለ አስገራሚ ለፕሬ ጊዜ ለአደን ጊዜ ያው ወፍ ከሰማይ ወደ መሬት አደን ሲመለከት 390 ኪሎ ሜትር በሰዓት መብረር ይችላል። ይሄ አቅሙ እግዚአብሔር ሰጥቷል። በዚህ የረጅም ርቀት በረራ ጊዜ ግን 67 ኪሎ ሜትር በሰዓት ነው የሚበረው። አሁን አስባችሁታል? ከ390 ኃይሉን ጉልበቱን ቆጥሮ 67 ኪሎ ሜትር በሰዓት ብቻ ሲበር ከዛ ፍሎክ ወይም ከዛ ግሩፕ ጋር አለው መብረር ይችላል፣ አቅም አለው። ነገር ግን ሩጫው ምንድን ነው? ሩቅ። ስለዚህ በረራው ምንድን ነው? አገር አቋራጭ ነው። ኮንቲነንት ነው የሚያቋርጡት። አጉር ነው አቋርጠው የሚኖሩ። ስለዚህ ትዕግስት ያስፈልገዋል። 390 ፐርሃወር መብረር ይችላሉ። እግዚአብሔር እንደዚህ አይነት ባህሪ ሰጥቶኛል ብሎ ከፍሎኩ ወይም ከሚበሩት ግሩፕ መሄድ አይችልም። ከሄደ ምንም ጥያቄ የለው፣ የአየር ግፊቱ የማያውቀው የአየር ጸባይ በመንገድ ነው የሚቀርበው። ስለዚህ ርቀቱን ቀድሞ 68 ኪሎ ሜትር ፐርሃወር እየበረረ ከግሩፕ ጋር ይሰነጥቃል። አየሩን ሲሰነጥቅ አየሩን እሱ በሰነጠቀው አየር ዲፎርሜሽን ነው የሚመሩት ብያቸዋለሁ። እሱ ሲሰነጥቅላቸው ሌሎቹ ዘና ብለው ብዙ ጉልበት ሳይባክሉ የሄርት ቤታቸውን ጠብቀው ቅዝቃዜው ሳይታወቃቸው ቀስ ይበሩ። እሱ ይደግመዋል። የሆነ ቦታ ነው ልክ አገልጋዮቻችን እንደሚረዱ ለመሰንጠቅ አየሩን ለመነሳት ከቆሙ ከወደቅበት ለማንሳት እግዚአብሔር በሰጣቸው የጥበብ ቃል እየተጠቀሙ አገልጋዮቻችን እንደሚያገለግሉ እሱም እየሰነጠቀ ያገለግላል። ከጀርባ ያሉት ግን የሆነ ቦታ ላይ ደግሞ ይደግመዋል። ሲደግመው አይጣል፣ ሲደግመው አይገፋል። ይመጣና እሱ ቦታ ይቀይራል። ቦታ
ሲቀየር ሌላ ደግሞ አንድ ቢበር ደግሞ ይሄዳል ከፊት ይሄድና ቪ ፎርሜሽኑን ከፊት ለፊቷ ይዛል እሱ ይሰነጥቃል እሱ ሲሰነጥቅ ክንፋቸው በጣም ትላልቅ ነው ሌሎቹ ያየን ግፍትና ጫናው ሳይታወቃቸው ቀስ ይላሉ ይሄንን የሚያደርጉ እንደዚህ አይነት ነገር ከሚያደርጉ አዋፋት በዚህ በትግስት ከመሮጥ ጋር በጣም ብዙ ምሳሌ መውሰድ ትችላላችሁ እነዚህ ታሪኮች ወግል አረጋችሁ ማግኘት ትችላላችሁ እዚህ የወፎቹ ታሪክ በትክክል ከዚህ ከምንሮጠው የህይወት ዘመን ከሆነ የረጅም ርቀት ክርስትና ሩጫ ጋር በጣም ነው የሚገናኝ እግዚአብሔር ይርዳን አሜን በጣም እንድንታገስ የወገኖቻችንን ድካም እንድንታገስ የወገኖቻችንን መውደቅ እንድንታገስ እንድናይ እንዲያሳስበን የተቅበዘበዘ ያላረፈ እግዚአብሔር በሚሰጠን የጥበብ ቃል እንድናሳርፍ በጸሎት እንድንሸከም እንድንታገስ ህንፃ ነው ሆነን የምንሰራው አሁን ለብቻችን ማንም እዚህ መካከል ለብቻው የሚያምር ህንፃ ሊወጣው የሚችል ሰው የለም የምንገጣ የምንጋጠም አብረን ነው የምንሰራው የክርስቶስን አካል የምንሰራው አብረን ነው የአንድ ሰው በአካል ውስጥ ያለ የአንድ ብልት ስቃይ የሁላችንም ስቃይ መሆን አለበት የሁላችንም ድካም መሆን አለበት አብረን እንድንያዝ አብረን በትዕግስት እንድንሮጥ እግዚአብሔር ይርዳል አንዳንድ ሰው በጣም የልብ ስፋት የሚፈልግ በልብ ስፋት የምንሸከመው የምንቀበለው ሰው ይኖራል በየት ለምሳሌ ትዳሮቻችንን መውሰድ እንችላለን በጣም አስቸጋሪ ባህሪ ያላት ሴት ያገባ ወንድ ሊኖር ይችላል ወይም ደግሞ ያው ላይፍ ታይም እንደዛ ባትሆን የሆነ ጊዜ የሚያስቸግር ነገር ድንገት የምታሳይ እኛም ባሮች በሆነ ጊዜ የምንቸገር ለሚስቶቻችን የማንመችበት የሆነ ኢሹ ሊፈጠር ይችላል ሚስት ያንን ጊዜ የምትታገሰው ልክ ያ ነገር ሲፈጠር ካልፈታው ላትም ከመሬት ተነሳ ሚስት ትታገሳለች አይደለም ትታገሳለች ያለን ጊዜ ትታገሳለች በተለያየ አይነት መልኩ እንድናልፍ ታደርጋለች እኔም እንደዛው ትታገሳለሁ ድካሟን ትታገሳለሁ የሚስቶቻችሁን ድካም እንደምን ትታገሱት ለምንድን ትታገሱት ለምን አትፋቱ እግዚአብሔር ያሳያችሁ ነገር ስላለ ማለት ነው እግዚአብሔር ያንን ቤት ሲመሰረት በሁለታችሁ ልጅ በልጆች በእናንተ የሚሰራው ነገር ስላለ ስለምንሱን ስለምታዩ እሱን ፒክቸር በፊት ለፊታችሁ ስለምትስሉ ነው ስለሚስታችሁ ድካም የምትታገሱት ሚስቶች ስለባሎቻችሁ ድካም የምትታገሱት በዚህም በትልቁ የእግዚአብሔር ቤተሰብ ውስጥ የምንዛ በጣም አንዳንድ ጊዜ ቶሎ በዚህ በሚጋጠመው ህንፃ ውስጥ ቶሎ በቃ እግዚአብሔር ቃል በምክርም ተስተካክሎ ለመገጠም ሬዲ የሆነ ሰው ላይኖር ይችላል ሊያስቸግር ይችላል አንዳንድ ሰው እሱን ነው የምንታገሰው ትግስት የሚያስፈልገው ለዛ እሱን አቮይድ ማድረግ አንችልም አይ በቃ ይሄ አይሆንም ተብሎ ከማህበረ ምእመኑ ወይም ከህይወታችን ወይም ከአገልግሎታችን ሊወጣ አይችልም አንዳንድ ድንጋይ ብሮ ግንበኞች አሁን አላየም ብሮ ቤት ሲሰራ ግንበኞች ድንጋይ እንትን ሲሉ ለመሰረት በተለይ ለመሰረት የሚሆን ትላልቅ ድንጋይ አንዳንድ ድንጋይ አለ ቶሎ የማይፈለጥ በቃ በሻ በምና ታስታውስ ሆኖ አላ በጎማ ያቃጥታል በጎማ በደንብ አርጎ ሳት ያደንዱበት እና ከዛ በኋላ በአንድ መሻ የሚሰራው ከዛ ለሚፈልጉት ለማዕዘንም ለምንም ለእንትንም ቢሆን ለመሰረት ያ ድንጋይ ከዛ በኋላ ይጠረባል እና አንዳንዱ ሰው ቶሎ አይጠረብም ቶሎ ተጠርቦ ህንፃው የሚያስፈልግ ድንጋይ ለመሆን ጊዜ ይወስዳል ብዙ ጸሎት ይፈልጋል ብዙ ምክር ይፈልጋል ብዙ መታገስ ይፈልጋል ከነዚህም ጋር ነው የምንሮጠው እግዚአብሔር ስሙ ብሩክ ነው ከሚሰነጥቀው አገልጋይ ብቻ ጋር ሳይሆን ከቄስ ትዕግስቱ ጋር ብቻ ነው የምንሮጠው ከእንደኔ አይነት ደካማ ጋር የምትሮጡት አንድ ላይ ስለዚህ እሱ እንደምትታገሱት እኔንም መታገስ አለባችሁ ሚስቶቻችንን መታገስ አለብን ልጆቻችንን መታገስ አለብን ሩጫው የህይወት ዘመን ያለ ትግስት በፍጥነት አይቻልም ሾርት ከት የሚኖረው አለም በጣም ብዙ የሾርት ከት ግብዣዎች አሏት ጌታ ኢየሱስ ክርስቶስን ሰይጣን ብሎታል በቃ ምን ያስፈልጋል መስቀል የመጣኸው መንግስት ልትነጥቀኝ አይደለ እንደዛ ነው መንግስት ልትነጥቅ ነው የመጣኸው የፈለግከው መንግስት ነው
በትረ መንግስት ልትቀበል ነው ለምን በመስቀል ትሄዳለህ በቃ ስገድልኝና ይሄው ሰጥ አደረ የሾርት ካት አይደለም ጌታ ኢየሱስ ክርስቶስ ግን አልተቀበለም የሾርት ካት ግብዣ ታገሰ ትግስቱ እኮ ዋጋ ያስከፍለዋል ትግስቱ እሺ ማለቱ ለእግዚአብሔር ቃልና ለአባቱ ፈቃድ እሺ ማለቱ ይሄ በርግጥ የመጣው በትረስልጣኑ ሊነጥቀው ነው መንግስቱ ሊነጥቀው ነው አይደል ሊመልስ ነው አይደል እና ግን በመንድ ነበር ይሄ ነበረበት በመስቀል ለሰይጣን በመስቀል ሳይሆን በመስቀል እንደሚያሳካው ስለሚያቅ ተቃውሞ ሰይጣን የሾርትከት ግብዣዎች በስራ ቦታ አሉ በቃ ባቋራጭ አንተ ምን ዋጋ አስከፈልክ ምን በቃ በዚህ ጭም መንገድ አስኬልክ ይኸው እንደዚህ ሽልክ ማለት በስራ ቦታ አለ በንግድ አለ በፈለጋችሁበት በሁሉ ያው የምታውቁት ስለሆነ በየህይወታችሁ የሚያጋጥማችሁ ነገር ስለሆነ የሰይጣንና የዓለም ግብዣ የአጭር የሾርት ከት ግብዣ አለ ወደዚህ የሚያጋጥም ነገር ግን በትዕግስት ለእግዚአብሔር ቃል ለእግዚአብሔር መንፈስ ጌታን እየሰማ ጌታን መንፈስ እያዳመጠ ለእግዚአብሔር ቃል አብረን